ኔስሌ የተባለው ኩባንያ የአዲስ አበባ አስተዳደር ላደረጃቸው ወጣቶች የሥራ ዕድል መፍጠሩን አስታወቀ። ኩባንያው የፕላስቲክ ቆሻሻዎችን በመሰብሰብ መልሶ ለመጠቀም የሚያስችል ቴክኖሎጂ በማስተዋወቅ ነው ለወጣቶቹ የሥራ ዕድል የፈጠረው። በጉዳዩ ላይ ዝርዝር አለን። የመጠጥና የምግብ ማሸጊያዎችን ከቆሻሻነት በዘለለ በአግባቡ ከተጠቀምናቸው ሀብትና የሥራ ዕድል የሚፈጥሩ መሆኑ ይታወቃል። የፕላስቲክ ማሸጊያ ቆሻሻዎችን በአግባቡ በመጠቀም አካባቢን ከብክለት መከላከል እንዲሁም የሥራ ዕድልና ሀብት ማድረግ ይቻላል። በዓለማችን የሕዝብ ቁጥር ሲጨምርና የቴክኖሎጂ መስፋፋት ሲያድግ የሚመነጨው የደረቅ ቆሻሻ ብዛትና አይነትም ይጨምራል። ይህን የደረቅ ቆሻሻ በአግባቡ በመጠቀም ለዓለማችን የአየር ንብረት ስጋት የሆነውን የፕላስቲክ ማሸጊያ ወደ ሀብትና ሥራ ፈጠራ መቀየር ይቻላል ያሉን ዶክተር ሸቱ ለማ የአዲስ አበባ ከተማ ደረቅ ቆሻሻ ኤጀንሲ ሥራ አስኪያጅ ናቸው። ፕላስቲክ ዌስት ስንመለከት በቀላሉ ሊበሰብስ የማይችል ወደ ኢንቫይሮንመንት የሚሄድ ከሆነ ኢንቫይሮንመንትን የሚጎዳ የሰውን ጤና የሚጎዳ አጠቃላይ ህይወት ያላቸውን ጤና የሚጎዳ ነገር ነው ማለት ነው። ይሄን ደረቅ ቆሻሻ በትክክል ከተጠቀምን ግን በትክክል ከያዝነው ግን የሚጎዳ ሳይሆን ሪሶርስ ነው ሀብት ነው ማለት ነው። ከዚህ ጋር ታይዞ እንግዲህ ከተማ መስተዳደሩ የተለያዩ ስራዎችን እየሰራ ይገኛል። በአምና እንኳን ስንወስድ 2012 ላይ ወደ 4.5% የሚሆነው አጠቃላይ መልሰን ልንጠቀማቸው የምንችላቸውን ቆሻሻዎችን ወደ ሀብት ቀይረን በዚህ ረገድ ወደ 35000 ቶን ደረቅ ቆሻሻ ወደ ሀብትነት ተቀይሯል። ወደ 98 ሚሊዮን ብር እዚህ ላይ የተደራጁ ወጣቶች አግኝቷል ማለት ነው። ፕላስቲክ ዌስቶችን የሚሆን ሌሎች ዌስቶችን በስነ ስርዓት ምንይዛቸው ከሆነ በአግባቡ ምንይዛቸው ከሆነ ሳንሳዊ መንገድ በሆነ መንገድ ማኔጅ እናደርግ ከሆነ ጉዳት ሳይሆኑ ሀብት ናቸው ሪሶርስ ናቸው ማለት ነው። ኔስሌ የምግብና የመጠጥ ካምፓኒ ለምግብና መጠጥ ማሸጊያነት የሚጠቀምባቸውን ቃዎች ሙሉ ለሙሉ መልሰው በስራ ላይ የሚውሉና አካባቢን ከብክለት የሚታደጉ ለማድረግ እየሰራ ነው። በዚህም በአዲስ አበባ ከ40 ቶን በላይ የፕላስቲክ ቆሻሻዎችን በከተማ አስተዳደሩ ከተደራጁ ወጣቶች ሰብስቦ እንደገና ወደ ጥቅም ለማዋል እየሰራ መሆኑን የኔስሌ ኢኳቶሪያል አፍሪካ ሪጅን የሆርን አፍሪካ ክላስተር ማናጀር አቶ ሰኔለሽ ፈራው ገልጿል። ኢትዮጵያ ውስጥ ከቲኤስ ኤንቫይሮንመንት ቴክኖሎጂ ጋር በመተባበር በያዝነው በዚህ በመከባደር ላይ ባለው 2020 የፈረንጆች ዓመት ከ40 ቶን በላይ የሆነ መጠን ያለው የፕላስቲክ ቆሻሻ ከተመረጡ የአዲስ አበባ አካባቢዎች በመሰብሰብ በአግባቡ እንዲወገድ በሙከራ ደረጃ በፓይለት ደረጃ እንቅስቃሴ ጀመር ነው። ፕላስቲኮቹን ከሰበሰብን በኋላ በአይነት በአይነቱ ይለዩና ሪሳይክል ሊደረጉ የሚችሉት ወደ ሪሳይክሊንግ ፕላንት ይሄዳሉ። ሪሳይክል ሊደረጉ የማይችሉት ደግሞ በአዲስ አበባ ከተማ ውስጥ በሚገኘው ቆሻሻን በማቃጠል ኃይል ወደሚያመነጨው ፕላንት እንዲሄድ ይደረግና የአካባቢ ብክለትን በማያስከትል መልኩ ተቃጥሎ ጥቅም ላይ እንዲውል ይደረጋል ማለት ነው። የአካባቢ ብክለት እንዲከሰት የሚያደርጉ ተረፈ ምርቶችን ወደ ጥቅም ማዋል ተገቢ ነው።